የህይወት ትምህርት አያልቅም አሁን አሁን የተማርኩት በየቀኑ እዚህ ስመጣ እዛ መልበሻ ክፍል ቁጭ ብለሽ ትንንሽ የትምህርቶች አሉ በየቀኑ ተማሪው ራስን ባዶ ማድረግ ባዶ ማድረግ የህይወት ትምህርት አያልቅም አሁን አሁን የተማርኩት በየቀኑ እዚህ ስመጣ እዛ መልበሻ ክፍል ቁጭ ብለሽ ትንንሽ የትምህርቶች አሉ በየቀኑ ተማሪዋለሽ ግን በህይወት የተማርኩት ነገር ሁላችንም የየራሳችን ሰልፍ ላይ ነን ከጧት ከንቅልፋችን ነቅተን ልብስ ለብሰን ስልካችንን ቦርሳሽን ይዘሽ ወጠሽ ስራ በገበታሽ ላይ ተቀምጠሽ የሚጠብቁሽን ሰዎች አስተናግደሽ መዋል በራሱ የራሱ ሁሉ ሰልፍ አለ አብሮም ይመጣ የተማርኩት ግን እኔ ምንድነው ሌሎችም እንዲኖሩ መተው የራሴንም ማረግ ሌሎችም እንዲሰሩ እንቅፋት አለ መሆን ምንም ቢሆን ስተትን አለ መፍራት በየትኛው መልኩ ዝቅ ማለትን አለ መፍራት መውደቅን አለ መፍራትና ሰው መሆንን ሰው የተሰራው ከብዙ ስተቶች ተምሮ ራሱን እንዲገዛ ነው በቃ ሰውነትን አክሴፕት ማረግ ከስተቶች ነው የመጣ ነው እሱን ተምሬያለሁ እና ሰዎች ራሳቸው እንዲሆኑ መተው ከስሜታቸው እስኪወጡ ዝም ብለሽ መተው እሱን የተማርኩ ይመስለኝ እና ስለ ሂቢሊቲ እና ዲግኒቲ አወራ ነበር የዛሬ 15 አንዱ በጣም ፋሲኔት የሚያደርገኝና ጥሩ ነገር ሆኖ ያገኘሁት ምን እንደሆነ ልንገራችሁ ራስን ባዶ ማድረግ ባዶ ማድረግ ዛፍ ያለው ዛፍ ፍሬ በብዛት ያለው ዛፍ ምን ያደርጋል ቅርንጫፎቹ ዝቅ ይላሉ እኔ ዝቅ ከሚሉ ሰዎች ደስ ይለኛል በጣም ወዳለሁ እና የምታውቁ ከሆነ ብዙ ቀጥ ካላችሁ ስትወጡ እኔ ያላውቅ ብላችሁ ትወጣላችሁ ባዶ ሆናችሁ አዲስ ቀጥ አግኝታችሁ ትሄዳላችሁ ሰው የሚያውቃችሁ ከሆነ ዝነኞች ከሆናችሁ እኔ ማንንም አያውቀኝም ብላችሁ ትወጣላችሁ መንገድ ላይ ወቅት አረጋላችሁ ዝነኛ ነኝ እኔ ማንንም አያውቀኝም ብዙ ታውቃለህ እኔ አሁን ገና ማወቅ ነው የምፈልገው እኔ ገና ማወቅ ነው የምፈልገው ባዶ continuously የምታድጉት በዛ መንገድ ነው ራስን ባዶ ማድረግ በመሞላት ራስን ባዶ ማድረግ በመሞላት ያደግን እንደዳል ከዛ ካንዳንድ ነገርም ይጣብቃቸዋል ለምሳሌ ሰው ቢተናኮላችሁ ሰው ቢሰድባችሁ እኔ ደስ አትለኝ ቢል እኔ መች ደስ ላለዋል ቀድሞ ነገር አላልኩኝ አንተ ምንም አታውቅም ቢላችሁ እኔ መቻውቃለሁ አልኩኝ ደም ባዶ አድርጌ ያለው አራሴ በጣም ጥሩ ነገር ነው